ተወደደም ተጠላም አማረብንም አላማረብንም ነገዙም ቆይ ዘመነን ያክስ ልጅ ዘመነ ወንድም ዘመነ ያጎት ልጅ ዘመነ አንተን ያበቀለው አፈር ያበቀለው ዘመነ ነው ዚያብሩም ይኖረው ነጋብሩም ኖርኛ ለመጣለ ሄደው ገዥው ወድን ሁሉ ያሸረገዳችሁ ለመጣለ ሄደው ገዥው ወድን የታዛችሁና የተላላካችሁ ዘመነ ፋን ማታስልጥና ተበለይ ጤናይስጥልን ይህ የሳተናው ድምጽ ነው አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ተጠብቀን ተገናኝተናል ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል አርበኛ ዘመነ ካሴ ለመጀመሪያ ጊዜ ለፍትህ መጽሔት ስለነበረበት ሁኔታ ተናገረ አርበኛ ዘመነ ካሴ ኩራት ተሰምቶኛል ብሏል ለምን በዝርዝር እንመለከተዋለን የቀጣዩን ሰኞ የዘመነ ካሴን የፍርድ ቤት ቀጠሮ ለመከታተል ከአውሮፓና ከአሜሪካ ሳይቀር ህዝቡ እየጎረፈ ነው አገዛዙም ተጨንቋል በዚህ ጉዳይም ዘርዘር ያለ መረጃ ይዘናል ባርበኛ ዘመነ ካሴ ጉዳይ የውሸት መረጃ ያሰራጩ የመንግስ ሚዲያዎችና ተከፋይ አክቲቪስቶች ተዋረዱ ካርበኛ ዘመነ ካሴ ኪስ ተገኘ የተባለው ገንዘብ ለቤተክርስቲያን በወጣቶች የተዋጣ ገንዘብ ነው ተብሏል ስለ አርበኛ ዘመነ ካሴም ትክክለኛ መረጃ ያወጣሉ ተብለው የታሰሩ ወጣቶችም ተፈቷል የጃዊ ምንሻዎች መጀመሪያ አርበኛ ዘመነ ካሴ ፈታና እንዝመት ብለዋል አርበኛ ዘመነ ካሴ ኬላ በመዝጋት መከሰሱ አነጋጋሪ ሆኗል ብዙዎች አዲስ አበባም አማራዎች እንዳይገቡ ያደረገው ዘመነ ካሴ ነው እያሉ ነው በነገራችን ላይ ኢሬቻ ባል እስከሚከበር የአማራ ክልል ተጓዦች ወደ አዲስ አበባ አይገቡም በመባሉ አፋጣኝ ህክምና የሚያስፈልጋት አንዲት እናት ህይወታቸው አልፏል ይህ ሲሆን የኦሮሚያ ክልል መንግስት መረጃ የለኝም ብሏል ከኬንያ በሙያሌ በኩል ለኢሬቻ በዓል ወደ አዲስ አበባ ኬንያውያን እየገቡ ነው አማራዎች ግን አይገቡም መባሉ አነጋጋሪ ሆኗል ይሄውኑ ያለ ደግሞ አገዛዙ አርበኛ ዘመነ ካሴን ኬላ በመዝጋት ለመክሰስ ሞክሯልም ተብሏል ካርበኛ ዘመነ ካሴ ኪስ ተያዘ የተባለው ገንዘብ የጽዋ ማህበራት መሆኑ ተረጋግጦ ለወጣቶች እንዲመለስ ተወስኗል እነዚህና ሌሎች መረጃዎችን ይዘን መተናል መረጃዎችን በዝርዝር እናስደምጣችኋለን አርበኛ ዘመነ ካሴ እንዴት እንደተያዘ አጋለጠም አርበኛ ዘመነ ካሴ ወደ ባህር ዳር ለመምጣት ከ13 ሰዓት በላይ በእግሬ ተጉዣለሁ ወደ ባህር ዳር የመጣሁትም ሁለት መንታ ዓላማዎችን አንጠልጥዬ ነው ብሏል ሁለት ዓላማዎቹም እርቅና ሽምግልና ስለተባለ እርቁን እንደማምለጫ በመጠቀም ቦታ መቀየር መረጥኩ ምክንያቱም ከነበርኩበት ጫካ በቆይ በጥቅም የተገዙ ከዳተኞች በስተዋል በሌላ በኩል የጎጃ ማርሶ አደር ማምረት አልቻለም ከብቶች ሳይቀር መሳገጥ ጀምሯል ለ120 ቀናት አገዛዙ ዘመቻ ከፍቶ የመነኩሴናቴን ቤት ሳይቀር የጥቃት ኢላማ ሆኗል በጎጃም ያገዛዙ ተለላኪዎች ቤት ከፍተው በመግባት እናቶችን እህላምጡ ያሉ አሰቃይተዋል ስለዚህ ለማህበረሰቡ በመሳቀቅ የቦታ ለውጥ ማድረግ ግድ ሆነ ቦታ ለመቀየር ደግሞ እርቅና ሽምግልናውን እንደ ጥሩ አጋጣሚ ለመጠቀም ሞከርኩ ይሄንን ሳደርግ ላንድም ወዳጅ ዘመድ የትግል ጓድ አልተናገርኩም ብናገር ኑሮ ደመፋሰስ ይኖር ነበር ካለምንም ደመፋሰስ እጃቸው ላይ በመውደቄ በጣም ደስተኛ ነኝ እኔ ለ11 አመታት ያህል እረፍት የለኝም ግን እረፍት የማይሰጠኝ ትግሉ ሳይሆን የማህበረሰብ የመጨቆን ነው እኔ ተያዝኩ ተከበብኩኝ ድረሱልኝ ብል ሳተና ወጣቶች ተኩስ ይከፍቱ ነበር ይሄ ደግሞ ከተማ ይረብሻል የሰው ደም በከንቱ ያፈሳል ይሄ እንዳይሆን በራሴ በዝምታም ነገሩን ያስኩት ባገዛዙ እጅ ላይ በመውደቄም ብዙዎች ሳንደርስለት በሚል እየተናደዱ ነው ነገር ግን መናደድ አያስፈልግም ደመፋሰስን አስቁሜም ካረፍኩበት ቦታ መያዜም ለኔ እረፍት ሰጥቶኛል አሁን እግሮቼ ከመንቀሳቀስ ቢቆጠቡ ትግሉ ይቀጥላል ብሏል አርበኛ ዘመነ ካሴ አርበኛ ዘመነ ካሴ ይህንን ጽሑፍ ያጋራው በራሱ ብር ለፍትህ መጽሔት ነው በተያያዘ መረጃ ያገዛዙ ሚዲያዎች ካርበኛ ዘመነ ካሴጅ 540 ሺህ ብር ተያዘ ያሉ ገንዘብ ለቤተክርስቲያን እንዲመለስ ተወስኗል። ገንዘቡ የጽዋ ማህበር ነው። የባህር ዳር ወጣቶች ያጠራቀሙትን ገንዘብ ሰብሮ በመውሰድ የዘመነ ካሴ ገንዘብ ተገኘ ብለው ሚዲያዎች መዘገባቸው ይታወሳል። ገንዘቡ የጽዋ ማህበሩ ሲሆን ወጣቶችም ሄደው አመልክተዋል። ፖሊስም ገንዘቡን ተመላሽ አድርጋለሁ ብሏል። ገንዘቡ በትክክል ስለመመለሱም ሳተናው ባያረጋግጥም አንዳንድ የመረጃ ምንጮች ግን ገንዘቡ ለጽዋ ማህበሩ ተመላሽ ሆኗል ብሏል። በውሸት የአርበኛ ዘመነ ካሴን ስም ለማጥፋት ገንዘብ ተገኘ ብለው የዘገቡ ሚዲያዎች ተሳቀዋል። ውሸት መቼም በእውነት አትሸነፍም። መረጃ እንዳይወጡና ስለ ዘመነ አያያዝ እውነቱን ያወጣሉ ተብሎ የተገመቱ ወጣቶች ታስሮ የነበሩ ሲሆን ሁሉም በትላንትናው ዕለት ተፈቷል። ሳተናው እንዳጣራው ራሱ አርበኛ ዘመነ ካሴም ለፍትህ መጽሔት እንደገለጸው ካርበኛ ዘመነ ካሴ የተገኘው ገንዘብ 10700 ብር ሁለት ስልኮችና አንድ ፓወር ባንክ ብቻ ነው። ካርበኛ ዘመነ ካሴ ጥይትም ሽጉጥም አልተያዘም። የጸሎት መጽሐፍ አብሮ ተይዟል። አርበኛ ዘመነ ካሴ ይህንን ያደረገው አንድ ማመጣጤም ሽምግልናን መሰረት አድርጌ ቦታ ለመቀየር ስለሆነ መታጀብ መተኮስ ለባህር ዳር ከተማ ለደጋፊና በአጠቃላይ ለህዝብ ጥሩ አልነበረም። ይሁን ያለ ግን አገዛዙ አጉል ፍከረው የውሸት መረጃው ስም ማጥፋቱ የሚጠቅም እንጂ የማይጠቅም አይደለም። እኔ ለ11 ዓመታት የቀጥታ ትግል ውስጥ ቆይቻለሁ። በዚህ ሂደት ውስጥ ማንም እጄን አልጨበጠም። አሁንም ማንም ተታክሶ አልያዘኝም። ተኩስ ውጤት የማያመጣና የበለጠ ቀውስ የሚያመጣ ከሆነ መጥፎ ነው። እኔ ጥሩን መንገድ መርጫለሁ ብሏል አርበኛ ዘመነ ካሴም። የአርበኛ ዘመነ ካሴ የጊዜ ቀጠሮ ሰኞ መስከረም 23 ባህር ዳር ሆኗል። ይህንን ቀጠሮ ለመታደም ከአሜሪካና ከአውሮፓ ወደ 50 የአርበኛ ዘመነ ካሴ ድጋፊዎች ሲመጡ ከመላው የአማራ ክልል ደግሞ ወጣቶች እየገቡ ይገኛሉ። ሆኖም አገዛዙ ወደ ባህር ዳር አትገቡም በማለት በየአካባቢው ኬላ ጥሎ ወጣቶችን መከልከል ጀምሯል። ወጣቱን የዘመነ ካሴ ደጋፊ በማለት ማሰር፣ መደብደብ መፈረጅን ሆን ብሎ ይዟል። ነገር ግን ይሄ ጉዳይ የበለጠ ወጣቱን ያበሳጨው በአገዛዙ ላይ ጥላቻ ያደርስበት ካልሆነ ወጣቱን አያንበረክክም። የህግ ባለሙያዎች አርበኛ ዘመነ ካሴ ከተከሰሰበት የወንጀል ፍሬ ነገር አንጻር ሰኞ ይፈታ እያሉ ነው። ነገር ግን አገዛዙ በጊዜ ቀጠሮና ተደራራቢ ወንጀሎችን በማደራረብ በስር ላይ እንዲቆይ ሊሞክር ይችላል ተብሏል። ይሄ ግን ለአገዛዙ አደገኛ ሊሆን ይችላል የሚሉም አሉ። አሁን ወጣቱ የተረጋጋም መንግስት አርበኛ ዘመነ ካሴም ጉዳዩ የሚታየው ባህር ዳር በአማራ ክልል የፍትህ ተቋማት ነው በመባሉ ነው። አገዛዙ ሴራውን ካወሳሰበው ግን የበለጠ ነገሩ ክረት ሊያመጣ ይችላል ተብሏል። ፋኖም አርበኛ ዘመነ ካሴም በፍጥነትና በአስቸኳይ ይፈታ እያለ ነው። አርበኛ ዘመነ ካሴም ንጹሃንን አልጨፈጨፈም፣ ህወሓት ደብረታቦር ደረሰ ሲባል እንደ ባዲን ገንዘብ አልዘረፈም፣ መሰረተ ልማት አላወደመም። አርበኛ ዘመነ ካሴ ያለው ወጣቱ ተደራጅተ ደህንነትን ጠብቅ ነው ያለው። አማራ ተደራጅተ ነቅተ ስለተከበብክ ራስህን አድን ማለት በምንም መመዘኛ ወንጀል አይሆንም። ብዙዎችም አርበኛ ዘመነ ካሴም ይፈታ የሚሉትም ከዚህ መሰረታዊ ሀቅ በመነሳት ነው። አገዛዙ ዘመነ ካሴም ኬላ ያስተጓጉላል፣ ኬላ ይዘጋል ብሎ መክሰሱም አሳፋሪ ሆኗል። የኦሮሚያ ክልል የጸጥታ ኃይሎች በተደጋጋሚ ኬላ በመዝጋት ህዝብ እያሰቃዩም አዲስ አበባን እናስገባም እያሉ መሆኑም ይታወቃል። የአማራ ክልል መታወቂያ ኬላ እያዘጋም አዲስ አበባ ማስገባት አልቻለም። ይሄ ሁሉ ሲሆን ባዲናዊ ብልጽግና ዝምታን መርጦ አርበኛ ዘመነ ካሴም ኬላ ይዘጋል ብሎ ከሷል። አርበኛ ዘመነ ካሴም ከደብረ ብርሃን አዲስ አበባ ወይስ ከጎጃም አዲስ አበባ ነው ኬላ የዘጋው ሲባል ምላሽ የለም። ባዲንና አጫፋሪዎቹ ሁሌም በራሳቸው ገድለ ይዘምታሉ ባርበኛ ዘመነ ካሴ ላይም የሆነው ይህ ነው በትላንትና ዕለት ከደብረ ብርሃን አዲስ አበባ መስመር በመዘጋቱ ለሕክምና መድረስ የሚገባት አንዲት እናት አዲስ አበባ እንዳትገባ በመከልከሏ ሕይወቷ እንዳለፈ የተነገረ ነው የኢትዮጵያ ሰብአዊ መብት ጉባኤ ጉዳዩ አሳሳቢ ደረጃ ላይ መድረሱንና መንገደኞችም እየተጉላሉ እንደሆነ አረጋግጧል እና ታዲያ ይህንን ያደረገውን አካልትቶ አርበኛ ዘመነ ካሴን ከላ የዘጋ ነው ብሎ መክሰስ ጤነኝነትን ያሳያል ወይ የሚል ጥያቄ ሲነሳ መልሱ ቀላል ነው አማራ ተከቧል ብሎ ቀድሞ የተናገረውን ጀግናው ጄኔራል አሳምነው ጽጌን የበላ የባዲን ፖለቲካ ጀግናው ዘመነ ካሴን አይበላም የሚሉ ድምጾች እየተሰሙ ነው አማራ መሪ እንዳይኖርም እንዲበታተን በመፈረጅና በማሰር አማራን ለጥላት ማመቻቸት በቃ ሊባል ይገባል ያሉ ነው ወጣቶች ከግንቦት ጀምሮ አርበኛ ዘመነ ካሴ ላይ ሁለት ክፍለ ጦር ከማዝመት ህዋትን ለመመከት ዝግጅት ቢደረግ ኑሮ ዛሬ አድርቀይ አብርገሌ ራያ ቆቦም በጥላት እጅ አይወድቁም ነበር ህዋት በመልሶ ማጥቃት አብርገሌን በከፊል አድርቀይን በከፊል ራያ ቆቦን ሙሉ በሙሉ ተቆጣጥሯል ይሄ እንዳይሆን ወገን በወገኑ ላይ ከሚዘምት ዋነኛ ጥላቱን መለየት በተገባ ነበር ጄኔራል ተፈራ ማሞ ባንድ ወቅት አማራ መሪ ሌለው ብትን ህዝብ የሆነው ባድርባይ መሪዎች ስለተወከለ ነው ብሎ ነበር ጦርነት በአራቱም አቅጣጫ ተስፋፍቶ ያለ እንኳን ባዲን አርበኛ ዘመነ ካሴንና ካፕቴን ማስረሻን ለመያዝ የዘመተ ነው ሲሉም ጄኔራሉ ነገሩን ያስታውሳል ዛሬ ሲሳደዱ የነበሩ የምስራቅ አማራ ፋኖች መስዋዕትነት እየከፈሉ ነው የበላጎ ምሽግን ሰብረዋል በዚህም ድሉ አመርቂ ቢሆንም መስዋዕትነት ተከፍሏል ሲያሳደዳቸው የነበረ የብልጽግና ካድሬ ግን እንኳን መስዋዕትነት ሊከፍል ሆቴል ላይ መሽጎም ህዝብ የሚያዋጣውን በግ እያረደም አረቂውን ይጠጣል ኢትዮጵያንም አማራንም የገጠመው እንዲህ አይነት ጣጣ ነው ይሄንን የተረዱም ባዊ ብሔረሰብ አስተዳደር የጃዊ ወረዳ ምንሻዎች መጀመሪያ አርበኛ ዘመነ ካሴ ፈታና ወደ ግንባር እንሄድ ብለዋል የሚታመን መሪም አርበኛ ዘመነ ካሴ ማለት የጀመሩት ፋኖች ብቻ አይደሉም ምንሻዎችም አርበኛ ዘመነ ካሴ የሚታመን መሪ ነው ያሉ ነው የጃዊ ወረዳ ምንሻዎችም ወደ ግንባር ለመሄድ በቅድመ ሁኔታ ዘመነ ይፈታ ስለማለታቸው እየተዘገበ ነው አማራ የሚታመነው የነቃና የተሻለ መሪ ይፈልጋል ለዚህ ደግሞ አርበኛ ዘመነ ካሴም የተሻለ ሆኖ ተገኝቷል ጀግና አሳዳጁ መንግስት ደግሞ ይሄው በአርበኛ ዘመነ ካሴ ላይ ከዘመተ ቆይም ሳተናው በላቀ ፍጥነት ምንጊዜም እውነት ሳተናው ለእውነት ይሳትናል ምንጊዜም እውነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው ሳተናው በአዲስ አቀራረብ በአዲስ መረጃ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን ሳተናው የእናንተው ልሳን